የአህመድ ሱልጣን ኢትዮጵያ ከነበረው አንድ 10ኛ ወይ ደግሞ 10% ብቻ ነው ያለው። ኢትዮጵያን በተስቦ በሽታ ገብቶ ስለነበረ አስወጧቸው። ይሄኛ ከዘመነ ብሉይ ጀምሮ ይዘን የመጣነው መሆኑን ያሳያል። እስራኤልና ኢትዮጵያ ተሰስረ ያሳያል። የሁሉም የዓለም ህዝብ ሲጨመቅ እኛ ጋር ነው ያለው ማለት ነው። መልኩ ቁጭ ቁልጭ ቁርጥ እሱን ሰለሞን ነው የሚመስለው። ድር ሱልጣን እስራኤል ሀገር ያለ ገዳም ነው እና ንብረትነቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው፣ የኢትዮጵያ ነው። ድር ሱልጣን ያው በዘመነ ብሉይ ነው ንግስት ሳባ ወደ ንጉስ ሰለሞን የእስራኤሉ ንጉስ ሰለሞን እሱ ጥበበኛ መሆኑን ሰምታ ለማየት በሄደች ጊዜ ያው ዛ ስትመጣ በመጣች ጊዜ የምታርፍበት ቦታ ሰጣት። ከዛ ጊዜ ጀምሮ ኢትዮጵያ ነው። ከዛ ቀዳማዊ ምኒልክ ከሁለቱ ከንጉስ ሰለሞንና ከንግስት ሳባ የተወለደው ቀዳማዊ ምኒልክ እሱ ደግሞ የአባቱን ርስት የአባቱን ሀገር ለማየት በሄደ ጊዜ እንደዚሁ አባቱ ከፍተኛ አቀባበል አድርጎለታል። ከዛ ጊዜ ጀምሮ ኢትዮጵያ ነው። ግን አሁን በአሁኑ ጊዜ የድር ሱልጣን የኢትዮጵያ ከነበረው አንድ 10ኛ ወይም ደግሞ 10% ብቻ ነው ያለው። ሌላው በሌሎች ኃይላት በየጊዜው እየተወሰደ ትንሽ ነው የቀረው ማለት ነው። እሱም ቢሆን በከፍተኛ የሆነ ተግዳሮት ገጥሞት አሁንም እሱንም ልናጣው ከፍተኛ ችግር ላይ ነው የሚገኘው። እንግዲህ እዛ ያሉት መነኮሳት ናቸው። ስጋዊ ኃይል የላቸው፣ መንፈሳዊነት ነው። ስጋዊ ኃይሎች እየመጡ ቦታውን ይወስዱባቸዋል። በመጀመሪያ ደረጃ በ007 ዓመተ ምህረት የሮሙ ንጉስ ጥጦስ የሚባለው እንደውም በእነሱ ትቶ ነው የሚሉት እሱ ኢየሩሳሌምን ሲያቃጥላት ከዛ ጊዜ ጀምሮ በኢትዮጵያውያን ላይም እንደዚሁ ጉዳት ደርሶባቸዋል። ከዛ ደግሞ የኦቶማን ቱርኮች እነሱም ደግሞ ኢየሩሳሌምን በያዙ ጊዜ እንደዚሁ ቦታው ተቀምቷል። ቀዳማዊ ኃይለ ሥላሴ ዘመነ መንግስት መጨረሻ አካባቢ ያን ኢትዮጵያ ያጣችውን የድር ሱልጣንን ገዳም ቀሪውን 90% ማለት ነው ለማስመለስ ከፍተኛ ጥረት ተደርጎ ነበር። በአንድ ወቅት እዛ የነበሩ የግብጽ መነኮሳት ኢትዮጵያውያን በተስቦ በሽታ ገብቶ ስለነበረ አስወጧቸው። ከዛ ቁልፉን አንድ ግብጻዊ አስጠግተው ስለነበረ ከዛ እሱ በጉልበት እንደዚሁ ቁልፉን ወሰዱባቸው፣ የገዳሙን ቁልፍ። ከዛ ጊዜ ጀምሮ እዛ የነበረውን ሰነድ ሁሉ አቃጠሉት። አሁን ሰነድን በተመለከተ ድር ሱልጣን የኢትዮጵያ መሆኑን የሚያመለክቱ ሰነዶች የራሻ ኦርቶዶክስ ቤተክርስቲያን ውስጥ አለ ነው የሚባለው። ያንን በቀዳማዊ ኃይለ ሥላሴ ዘመነ መንግስት ጎልዳ ሜር የምትባለው ሴቷ የእስራኤል ጠቅላይ ሚኒስትር ፈቃደኛ ሆና በሂደት ላይ እያለ ሰነዱን ከራሻ አምጥቶ የኢትዮጵያን ንብረት ለማስመስከር በሂደት ላይ እያለ የቀዳማዊ ኃይለ ሥላሴ ዘመነ መንግስት ወደቀና የደርግ መንግስት ተተካ። ደርግ ደግሞ በስርዓቱ ሶሻሊስት ስለነበረ ከምዕራባውያንና ከእስራኤል ጋር የነበረው ግንኙነት ያው ተቋረጠ። ኢትዮጵያ የነበረ ግንኙነት በዚህ የተነሳ ሂደቱ ተቋረጠ። ከዛ ወዲህ እንግዲህ ያው የኢየሩሳሌም ድርጅት አለ። እሱ የራሱን ጥረት ያደርጋል። ከመንግስት በኩል እገዛ ቢደረግለት ወደፊት ጥሩ ውጤት ያመጣል ብዬ አስባለሁ። አሁ እንግዲህ በጊዜው እሳቸው ሞክረዋል። አቡነ ሰላማ ያስመለሱበትም ሁኔታ ነበረ። ግን ያው በዋናነት ቱርኮች ሲገቡ ነው ቦታው የተወሰደው። ከዛ ደግሞ ግብጾች ደግሞ የራሳቸውን ተጽዕኖ አሳደሩ። በቅርብ ጊዜ አሁን ያረፉት ብፁዕ ወቅዱስ አቡነ ሽኖዳ ያን ካላስመለስኩ ብለው ከፍተኛ ጥረት ሲያደርጉ ነበር። የኢትዮጵያን ገዳም አላለ ሙሉ በሙሉ ወደ ግብጽ ካልወሰድኩ ብለው እና አሁንም ድረስ አለ። ከግብጾች ያለ ተጽዕኖ አሁንም ድረስ አለ። እንግዲህ ሰለሞን ልጁ ነው፣ የንጉስ ልጅ ነው። የንጉስ ልጅ ሲመጣ ያው የንጉስ አቀባበል ነው የሚደረግለት፣ ልዑላዊ ንጉሳዊ ቤተሰብ ስለሆነ ከዚህ አንጻር ከፍተኛ አቀባበል ነው የተደረጉለት። አቀባበሉ በዛ በምንድን ነው? በቤተ መንግስት ነው።
ስለዚህ ከፍተኛ ቀብል ተደርጎለታል። ስራተ መንግስቱንም እዛ እየተማረ ቆይቷል ለ3 አመት ያክል። ወደ ኢትዮጵያም ሲመጣ ያው በታሪክ እንደሚታወቀው 500 ካህናት ከነቤተሰቦቻቸውና ጽላተ ሙሴን ይዞ ነው የመጣው፣ ታቦተ ጽዮን ይዞ ነው የመጣው። ይሄ እንግዲህ እስራኤልና ኢትዮጵያ ግንኙነት እንደነበራቸው፣ ኢትዮጵያ በዘመነ ብሉይ አምልኮተ እግዚአብሔርን ትከተል እንደነበር ብዙ አመላካች ፍንጮች አሉ። እነዚህም አመላካች ፍንጮች ምንድናቸው? አንደኛ ከቦታው ከካርታ ስንጀምር አትላስ ፎር ሰከንደሪ ስኩል ኦፍ ኢትዮጵያ ሚል በ1972 በኛ አቆጣጠር የታተመ የካርታ መጽሐፍ አለ። ኢትዮጵያ ካርታ ስራዎች ድርጅት ያሳተመ እዛ ላይ ኤንሽንት ወድድ ሂስትሪ ኤንሽንት ወድድ ማፕ ሲያሳይ ሳባ ይላል። ሳባ የሚለው አሁን የሰሜናዊ ኢትዮጵያ ክፍልና የመንን ጭምር ነው። ሶሪ የመን ደግሞ ያው እስከ ቅርብ ድረስ የኢትዮጵያ ግዛት እንደነበረች የሚያሳይ ነው። ሁለቱንም ሳባ ነው የሚላቸው። ይሄ ማቅለም አለ ካርታን በአንድ አይነት ቀለም ነው ሳባ ብሎ የሚያሳያቸው ማለት ነው። ሁለተኛ በእስራኤል ይደረጉ የነበረው በኢትዮጵያም የሚደረጉ በዓለም ላይ በኢትዮጵያና በእስራኤል ብቻ የሚደረጉ ነገሮች አሉ። አንደኛ የታቦትና የመቅደስ ስርዓትና አገልግሎት ነው። ስብሐተ እግዚአብሔር በቤተ መቅደስ በታቦት ያለው ኢትዮጵያና እስራኤል ነው። ኢትዮጵያ በዘመነ እስራኤል በዘመነ ብሉይ ነው። ኢትዮጵያ ደግሞ በብሉይም በሐዲስም ይዛዋለች። የዓለም ብቸኛ ምስክር ነች። ሁለተኛ የስርዓተ ግዝረት በእስራኤልና በኢትዮጵያ ነው። አውሮፓም አሜሪካም አያውቁም። ይሄንን እንደማያውቁ ማሳያው በሱስንዮስ ዘመነ መንግስት አንዱ አዋጅ ወንድ ልጅ ግርዛት እንዲቀር ነው የሚለው። አሁን ግን በዘመናዊ ሕክምና እየሰለጠኑ መጥተው ወንድ ልጅ ግርዛት በሕክምና ዘርፈ ብዙ ጥቅም አለው ብለው ተግባራዊ ያደርጉታል። በዚህ የሚቃወሙ አሉ፣ የሚደግፉትም አሉ። አሁን ድረስ እንደውም አንድ ጊዜ ያየሁት ምንድን ነው 61% የጀርመን ዜጎች ስለ ግርዛት ቃሉን እንኳን እንደማያውቁት ይላል። አሁን በአሁኑ 2006 ላይ በተደረገ ጥናት ነው የሚለው፣ 1992 በተደረገ ጥናትም እንደዚሁ። ስለዚህ ይሄ ግዝረት በኢትዮጵያና በእስራኤል ላይ የነበረ ነው። ሌላው ደግሞ የሰንበት በዓል አከባበር አሁንም ኢትዮጵያና እስራኤል ናቸው። አንዱ በሱስኔ ዘመን አንዱ አዋጅ ምንድነው? ቅዳሜ ሰንበት መከበሯ እንዲቀር ነው የሚለው። ይሄኛ ከዘመነ ብሉይ ጀምሮ ይዘን የመጣ ነው መሆኑን ያሳያል። እስራኤልና ኢትዮጵያ ትስስር ያሳያል። ቀዳሜ ሰለሞንና ቀዳሜ ምኒልክ የንጉስ ሳባና የንጉስ ሰለሞን ልጃቸው የሆነ ቀዳማዊ ምኒልክ ከዛ ከእስራኤል ጋር ተያይዞ እንደመጣ ያሳያል። ሌላው የህዝቡ መልክ ነው። እኛ እንደ አብዛኛው አፍሪካዊ ጥቁር ብቻ አይደለንም። እንደ አውሮፓ ደግሞ ነጮች ብቻም አይደለንም። እንደ ሌላው ደግሞ ቀይ ብቻም አይደለንም። እንደ እስያ ቀዮች ብቻ አይደለንም። ኢትዮጵያ ውስጥ ቀይ አለ፣ ብስል ቀይ አለ፣ ቀይዳም አለ፣ ጠይም አለ፣ ጥቁር አለ፣ ደማቅ ጥቁር አለ። ይሄ የሁሉም የዓለም ህዝብ ሲጨመቅ እኛ ጋር ያለው ማለት ነው። የጥቁሩም የነጩም ከለር ሲጨመቅ ቸኮሌት የሆነ ወይም ደግሞ ቡናማ የሆነ ከለር ይሰጣል። ጠይም ከለር እኛ ጋር ያለው የህዝቡ መልክ በራሱ። ሌላው ደግሞ በኢትዮጵያ ውስጥ የብሉይ መስዋዕት ይሰዋባቸው የነበሩ ቦታዎች አሉ። እንደ አክሱም ጽዮን፣ እንደ ተድባበ ጽዮን ተድባበ ማርያም፣ እንደ መምነ መርጦለ ማርያም፣ እንደ ጣና ቂርቆስ፣ እነዚህ ገዳማት የብሉይ ኪዳን መስዋዕት ይሰዋባቸው ነበሩ። ይሄ አልታር የሚባለው መሰዊያው አሁን ድረስ በቅርስነት ያለበት ሁኔታ ነው ያለው። አሁን ይሄ ቀዳማዊ ሰለሞን ቀዳማዊ ምኒልክ የንጉስ ሰለሞንና የንግስት ሳባ ልጅ ሳይሆን ከእስራኤል ጋር ትስስር ሳይሆን የሁሉ ሊኖር አይችልም። እነዚህ ማሳያ ምልክቶች ኢትዮጵያና እስራኤል ትስስር እንደነበራቸው የቀዳማዊ ምኒልክ ንግስና ከእስራኤልና ከኢትዮጵያ የተጨመቀ የተዋሃደ እንደሆነ የሚያሳዩ ምልክቶች ናቸው። ሰለሞን ወዱት ነበረ።
መጀመሪያ ገና አባቱን ለመጠየቅ ከኢትዮጵያ ተነስተው ወደ ኢየሩሳሌም ሲሄድ መልኩ ቁጭ ቁልጭ ቁርጥ እሱን ሰለሞን ነው የሚመስለው እና ሰዎች ያው በወጣትነቱ ነው እንጂ ህኛው ነው ሰለሞን ወይስ ያኛው ነው ሰለሞን ይያሉ በጣም ግራ ተጋብተው ነበር ይላል እና ሰለሞን ወዶት ነበር እዛው ሊያደርገው ነበር ነገር ግን እስራኤላውያን ያው ነሱ የኛን የንግስና ስርዓት የኛን ንጉሳዊ ቤተሰብ የኛን ልጆች ይጋፋብናል ብለው ከሚል አንጻር ይመስለኛል ሰለሞን በዚህ ግፊት በነሱ ግፊት ነው ወደ ኢትዮጵያ እንዲመለስ ያደረገው እንጂ ወዶት ነበር መጀመሪያ አስራ ሁለቱ ነገድ እስራኤል እና 500 ሰዎች አንድ ነገድ ናቸው የሌዊ ነገድ የሚባሉት የሌዊ ነገድ ለክህነት የተመረጠው ነው ከዛ የይሁዳ ነገድ አለ የብንያም ነገድ አለ የአሴር ነገድ አለ የኢሳኮር ነገድ አለ የኤፍሬም ነገድ አለ የምናሴ ነገድ አለ እነዚህ ከተለያዩ ከአስራ ሁለቱ ነገድ እስራኤል የተውጣጡ ናቸው እነዚህ የመጡት ደግሞ ካህናቱን አጅበው እንደገና ደግሞ ንጉሳቸውን የንጉሳቸውን ልጅ ቀዳማዊ ምኒልክን አጅበው ነው የመጡት ከዛም ወዲህ በተለያየ ጊዜ ደግሞ እንደዚሁ የመጡ አሉ እስከዛ ድረስ እንግዲህ እነኛ 500 ካህናት ቤተሰቦቻቸው ሌሎችም ደግሞ የ12ቱ ነገድ እስራኤል ተወላጆች እነሱ እየመጡ ከህዝቡ ጋራ ተዋለዱ ተዋሃዱ ተጣጣሙ ዛሬ የኛ የኢትዮጵያን መልክ አስገኙ ማለት ነው አሁን እንዴትም ጥምጣ እንዴት ተሰርቃም ይሁን በጋድ በጋድ አልመጣችም ያው ሰለሞንና ምንልክ ተስማምተው ነው ባለው ውስጥ ለውስጥ ግን ሌሎቹ ቃወሙ ስለነበር እንድትመጣበት ስለማይፈልጉ በድብቅ ነው መጣቸው ዞሮ ዞሮ ግን በድብቅም ትምጣ በጋድም ትምጣ በምድር ላይ ያለ እግዚአብሔር ፍቃድ የሚከሰት ክስተት የለም እንኳን ሌላ ፈርዖንን እንኳን ምንድነው ያለው እግዚአብሔር ኃይሌ በምድር ላይ ይገለጽ ዘንድ አስነሳው ነው ያለው ፈርዖን ምን አይነት ነው ሰው በጡብ ጭቃ ጋር የረገጣችሁ ስሩ ግንብ ስሩ የሚል ሰው ነው ያንን እንኳን እግዚአብሔር ኃይሌ በምድር ላይ ይገለጽ ዘንድ አስነሳው ይላል ህዝብ ወደ እግዚአብሔር በጸሎት ሲጠነክር እግዚአብሔር ፈሪሃ እግዚአብሔር ያለው ንጉስ ያስነሳል ህዝብ በኃጢያት ሲደነድን ደግሞ እግዚአብሔር ጨካኝ ንጉስ ያስነሳል ስለዚህ ያለ እግዚአብሔር ፍቃድ የሚሆን ነገር የለም አስከፊ ነገሮች እንኳን የእግዚአብሔር ፍቃድ ናቸው ግን ጸሎት ደግሞ የእግዚአብሔር ፍቃድ ያስለውጣል ለምሳሌ ህዝቅያስ እግዚአብሔር ወሰነውን ውሳኔ በጸሎቱ አስቀይሯል 120 ሺህ ህዝብ ሊጠፋ የነበረው በአንድ በዮናስ ስብከት እና ትምህርት ሊተርፍ ይችላል እግዚአብሔር ሊያጠፋት ነበር እና ያለ እግዚአብሔር ፍቃድ የሚሆን ነገር የለም ስለዚህ እግዚአብሔር ፈቅዶ ነው የመጣቸው እዚህ ላይ እንግዲህ ለማስመለስ መሞከራቸውን የተወሰነ መንገድ መጓዛቸውን ነው መረጃ ያለኝ ከዛ ውጭ አሁን በምን ሰለሞን ተስማምቷል የሰራዊቱን ለማዝመት ወይስ ሱሳውቅ ነው ሰራዊቱ የዘመተው ንጉስ ሳውቅ ሰራዊቱ የሚዘምት አይመስለኝም ግን ምናልባት ጸጽቶት እንደገና ደግሞ ከነሱ የሚመጣበትን ግፊት መቋቋም አቅቶት እንደገና ደግሞ ታቦተ ጽዮንን በለመደው ቤተ መቅደሱ ሲያጣት ከዛ አንጻር እንደገና ቆጭቶትም ፈርዖን እስራኤልን ከለቀቀ በኋላ እንደቆጨ ሁሉ ምናልባት ሰለሞንም ፈቅዶ ወዶ ፈቅዶ ከሰጠ በኋላ እንደገና ከነሱ በሚደርስ በግፊትና እሱም ደግሞ በለመደው ሁኔታ ሲቀርበት ቆጭቶ ሊሆን ይችላል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ዘመንና እንዲሁም ደግሞ ክርስትና በተሰበከበት ዘመን የነበሩ የአካባቢ ታሪክ ጸሐፊዎች አሉ ኢትዮጵያውያን በዛ አካባቢ እንደነበሩ ያይን ምስክርነታቸውን ጽፈው በመጽሐፍ በታሪክ መጽሐፍ ተጽፎ ተቀምጧል እንግዲህ እነዛ በአዳን ናቸው ስለ ኢትዮጵያ የሚያገባቸው ነገር የለም ግን ስለያዩ እነሱ ስለሆነ ብቻ ነው የጻፉት ስለዚህ ጋዛም ድር ሱልጣንም ኢትዮጵያውያን ነበሩበት ብለው የውጭ ታሪክ ጻፊዎች ስላስቀመጡት ኢትዮጵያ እንደነበረ ያው አንተ እንዳልከው ታሪክ መጽሐፍ አስቀምጣውታል